ፊልሙ የሚጀምረው ወደፊት ማሽኖች ያለምንም እንከን ወደ ሁሉም የሰው ልጅ ገጽታ በቀላሉ የሚዋሃዱበትንና ዓለም በቴክኖሎጂ ሙሉ በሙሉ ተመርኩዞ በጣም ቀላል የሆኑትን ስራዎች እንኳ የሰው ልጅ በማሽኖች ሲያሰራ እያስመለከተ ነው። የፊልሙ ዋና ገጸ ባህሪ ግራይ ጎልቶ የሚታየውን የቴክኖሎጂ አብዮት ሙሉ በሙሉ ያልተቀበለና በባህላዊ መካኒክነት የሚሰራ ሰው ነው። ግራይ በትልቅ የቴክኖሎጂ ኩባንያ ውስጥ የምትሰራ አይሻ የተባለች ሚስት አለችው። በአንድ ምሽት ግራይ የመኪና ጥገናውን ከጨረሰ በኋላ አይሻ ተሽከርካሪውን ለደንበኛው ሲያደርስ አብራው እንድትሄድ ይጠይቃታል። አይሻም በሀሳቡ ተስማምታ አብረው ይሄዳሉ። ብዙም ሳይቆይ ባልና ሚስቱ በባህሩ አቅራቢያ ባሉ ሁለት ትልልቅ ቋጥኞች መሃል መኪናቸውን ካቆሙ በኋላ ወደ ውስጥ ተደብቆ ወደሚገኝ ዘመናዊ የቴክኖሎጂ ተቋም ይደርሳሉ። እዚያም ኤሮን የተባለ የቴክኖሎጂ ሊቅና ቢሊኔር የሆነውን የግራይን ደንበኛ ያገኙታል። አይሻም እሱን በማየቷ በጣም ተደስታ የስራው አድናቂ መሆኗን ትገልጽለታለች። ኤሮንም ሰላምታውን ከመለሰ በኋላ አዲስ ስለሰራው ስቲም ማይክሮቺፕ ስለተባለ ቴክኖሎጂ ገለጻ ይሰጣቸዋል። ይቺ ትንሽ መሳሪያ ከሰው በተሻለ ማንኛውንም ስራ ለመስራትና ዓለምን የመለወጥ አቅም እንዳላትም ይነግራቸዋል። ይህ አይሻን ቢያስደንቅም ግራይ ግን በጭራሽ ለሰው ልጅ ሊጠቅም እንደማይችልና የስራ አጥነት ቀውስን የሚያስከትል እንደሆነ በመናገር ይከራከራቸዋል። በኋላም ግራይና አይሻ ወደ ቤት ሲመለሱ ግራይ እየበዙ ስለመጡት ቴክኖሎጂዎች በስራው ላይ ስለሚያመጡት ቀውስ የተሰማውን ቅሬታ ሲናገር አይሻ ስጋቱን መረዳቷን ገልጻ ነገር ግን ኤሮን ገንዘብ እንደሚከፍለው በማስታወስ ለኤሮን መልካም እንዲሆን በማሳሰብ ግራይን መሳም ትጀምራለች። ነገር ግን ግራይ በድንገት መኪናቸው ወደ ሌላ አቅጣጫ እየሄደች እንደሆነ ሲያውቅ የፍቅር ጊዜያቸው በአጭሩ ይቋረጥና አቅጣጫቸውን ቀይረው እንዲሄዱ ትዕዛዝ ሰጥተው ፍሬን ለመያዝ ቢሞክሩም የኤሌክትሪክ ተሽከርካሪው ትዕዛዙን ችላ በማለት በተለምዶ ወንጀለኛው ሰፈር ተብሎ በሚጠራበት ቦታ ይቆምና መኪናቸው ተጋጭቶ አደጋ ይደርስባቸዋል። ቀጥሎ አራት ሰዎች ከሌላ መኪና ውስጥ በመውጣት ጥንዶቹን ጎትተው ያወጣቸዋል። እዚህ ትዕይንት ላይ ከተሽከርካሪው ራቅ ብሎ የፖሊስ ሰው አልባ አውሮፕላን በአካባቢው የሚፈጠረውን ነገር ሲዘግብ ይታያል። ግራይ ሰዎቹ የሚፈልጉትን ነገር እንዲወስዱ በመጠየቅ እነሱ እንዲለቋቸው ይለምናል። በዚህም ፍሬስክ የተባለው የቡድኑ መሪ መሳቅ ይጀምራል። ከዚያም ወደ አይሻ ቀርቦ እንደሱ አይነት ሴቶችን እንደሚጠላ በመናገር ይተኩስባታል። ግራይ ይህንን ሲያይ ለመታገል ቢሞክርም እሱም ላይ በመተኮስ ሙሉ በሙሉ ሽባ እንዲሆን ያደርጉታል። ፊልሙ እዚህ ጋ ከሶስት ወር በኋላ በማለት ይቀጥልና ግራይ አሁንም ሆስፒታል ውስጥ ሽባ ሆኖ እንደተኛ ያሳየናል። ቀጥሎም እናቱ በዊልቸር ወደ ቤት ተወስደዋለች። እቤት ውስጥም እሱን ለማገዝ የሚጠቅሙ ብዙ አዳዲስ ማሽኖች ይተከላሉ። ሆኖም ግራይ በሚስቱ ሞት ምክንያት በጣም እንዳዘነ ነበር። ፊልሙ ቀጥሎም ግራይ እና እናቱ ፖሊስ ጣቢያ ሄደው እዚያም መርማሪ ኮርቴዝ የተባለችን ሴት ሲያገኙ ያሳያል። ግራይ ስለ ሚስቱ ነፍሰ ገዳዮች ያለውን መረጃ ቢጠይቅም ኮርቴዝ ግን በጉዳዩ ላይ ምንም መሻሻል እንደሌለና ምንም እንዳልተገኘ ትገልጽለታለች። ይህም ግራይን ያስቆጣዋል። ነገር ግን ኮርቴዝ ወንጀለኞች በቴክኖሎጂው ዙሪያ እነሱን መለየት የማይቻልበትን መንገድ መፍጠራቸውን ትነግረዋለች። ይህ ከሆነ ከተወሰኑ ቀናት በኋላ ግራይ እቤት ውስጥ ብቻውን በሚሆንበት ጊዜ የሚወጣቸውን መድኃኒቶች ከመጠን በላይ በመውሰድ ራሱን ለማጥፋት ሙከራ ያደርግና ብዙም ሳይቆይ ራሱን ይስታል። ነገር ግን የቤቱ አውቶማቲክ ሲስተም ሁኔታውን በፍጥነት በመረዳት አምቡላንስ ይጠራና ግራይ ወደ ሆስፒታል ይወሰዳል። ቆይቶም ግራይ ሆስፒታል ውስጥ እንዳለ ኤሮን ሊያየው ይመጣል። በሆነውም ነገር በጣም ማዘኑን በመግለጽ የስቲም ማይክሮቺፕ በሰውነቱ ውስጥ እንዲተከል ዚህም እንደገና እንዲራመድ እንደሚያስችለው ይነግረዋል። በዚህም ግራይ በጥቂት ዶክተሮች ታግዞ ቺፑን ወደ ሰውነቱ ሲያስገቡ ይታያል። ቀዶ ጥገናው ሲጠናቀቅም ግራይ እጆቹንና እግሮቹን በመደበኛነት ሲንቀሳቀሱ በማየቱ ይደነግጣል። በዚህም ኤሮን መፈረሚያ ወረቀት በማምጣት ያስፈርመዋል። ይህም ከፖሊሶች ሚስጥር ሆኖ መቆየት እንዳለበት ያስጠነቅቀዋል። ግራይ ወደ ቤቱ ሲመለስም የሚስቱን ሞት የሚያሳይ የድሮን ማስረጃ ተልኮለት ያገኛል። በቪዲዮ የተረበሸው ግራይ የአልኮል መጠጥ ለመጠጣት ብርጭቆ ሲያወጣ በድንገት የሚያናግረው ድምፅ ይሰማል። ድምፁ ራሱን ስቲም ብሎ ሲያስተዋውቅ ግራይ በጣም ደንግጦ እያበደ እንደሆነ ያስባል። ነገር ግን ስቲም እያበደ እንዳልሆነና በትክክልም ድምፅ ሰምቶ መሆኑን ያረጋግጥለታል። ቴክኖሎጂው በተጨማሪም ከግራይ ጋር በጆሮ ታምቡር ውስጥ በንዝረት ስለሚገናኝ ድምፁን የሚሰማው ብቸኛው ሰው እንደሆነ ያስረዳዋል። ከዚህም በኋላ ስቲም
በተላከው የድሮን ቀረጻ ላይ አንዳንድ እንግዳ ዝርዝሮችን ለግራይ መጠቆም ይጀምራል። ስቲም ቀጥሎም ከሰዎቹ ባንደኛው የጃንጓ ላይ ንቅሳትን ያስተውላል። ይህም የወታደር ባርኮርዶኖ ይገኛል። ከዚያም ስቲም ባርኮርዶን ይቃኝና ወዲያውኑ ይለየዋል። ሰርክ ብሬንተር የተባለ የባህር ኃይል ሰው መሆኑን ለግራይ ይነግረዋል። ግራይ ስለዚህ ጉዳይ ለኮርቴዝ ለመንገር ቢወስንም ነገር ግን ስቲም ንቅሳት ብቻውን በቂ ማስረጃ ባለመሆኑ እንዳይደውልላት ያሳምነዋል። ይልቁንም ስቲም ግራይ እውነቱን ለማወቅ ሰርክን በአካል ሂዶ ማግኘት እንዳለበት ይነግረዋል። በሚቀጥለው ትዕይንት ላይ ግራይ ወደ ሰርክ ቤት በመሄድ ቤቱን ሰብሮ ሲገባ ይታያል። ቀጥሎም ጠረጴዛው ላይ ላፕቶፕ አግኝቶ መልእክቶቹን ሲያነብ ኦልድ ቦን እየተባለ ስለሚጠራው የአካባቢው ባር ደግሞ ከመጥቀሱ ውጪ ምንም ጠቃሚ መረጃ ሳያገኝ ይቀራል። ቀጥሎም ሰርክ ወደ ቤቱ ሲመጣ ግራይ በፍጥነት ለመደበቅ ሲሞክር ያየውና ጥቃት ይሰነዝርበታል። ግራይ ስለሚስቱ ሞት መልስ ለማግኘት እንደመጣ ለማስረዳት ቢሞክርም ሰርክ ግን ያለ ርህራሄ መማታቱን ይቀጥላል። በዚህም ግራይ ስቲምን ለእርዳታ ይጣራል። ይህም ስቲም ሰውነቱን እንዲቆጣጠርና ሰርክን በሚሰቀጥጥ ሁኔታ እንዲገድል ያደርገዋል። ከዚህም በኋላ ግራይ ሰውነቱን መልሶ ይቆጣጠርና በተደረገው ነገር በጣም ደንግጦ በመታጠቢያ ገንዳ ውስጥ የበላውን ያወጣዋል። ጨካኙ ስቲም ግን ፖሊሶች ከመምጣታቸው በፊት አሻራው እንዲያጠፋ አጥብቆ ያዘዋል። ትዕይንቱ ቀጥሎም የሕክምና ባለሙያና መርማሪ ኮርቴዝ የሬሳ ክፍል ውስጥ የሰርክን አካል ሲመረምሩ ይታያል። የሕክምና መርማሪውም በሰርክ ቤት በአሮጌ የማሽን ዘይት የተቀባ የጫማ ዱካ ማግኘታቸው ለኮርቴዝ ይነግራታል። ይህም መርማሪዋ የሜካኒክ ስራ የሚሰራ ሰው መሆን አለበት ብላ እንድትገምት ያደርጋታል። በሌላ ትዕይንት ግራይ ለመደበኛ ምርመራ ኤሮን ቤት ሲሄድ ኤሮን እንቅስቃሴውን እንደሚከታተለው በመናገር ሰው በመግደሉ በጣም ይናደድበታል። ኤሮን ግራይን ቴክኖሎጂውን ያላግባብ የተጠቀምኩበት ነው ሲል ይከሰውና የተፈራረሙትን ስምምነት ያስታውሰዋል። ግራይ በበኩሉ ስቲም ከሰዎች ጋር መነጋገር መቻሉን ለምን እንዳልነገረው ኤሮንን ይጠይቀዋል። ኤሮን በዚህ ቢገረምም ግራይ ስቲምን በጥንቃቄ እንዲጠቀም ይመክረዋል። ይህ በእንዲህ እንዳለ ኮርቴዝ ከሰርግ ቤት ውጭ ያለውን የድሮን ቀረጻ ስትመለከት ግራይን በዊልቸር ላይ በማየቷ ትደነግጣለች። በመሆኑም ወደ ግራይ ቤት በመሄድ ሰውየው በሚስቱ ግድያ ተጠርጣሪ በመሆኑ ግድያው በተፈጸመበት ወቅት የሰርክ ቤት ሰፈር ለምን እንደታየ ትጠይቀዋለች። ግራይም በምርመራው ላይ ለመርዳት እየሞከረ መሆኑን ገልጾ በዊልቸር በመሆኑ ግን ምንም ማድረግ እንዳልቻለ ያስረዳታል። ኮርቴዝም ግራይም በማመን ያለምንም ተጨማሪ ጥያቄ ትሄዳለች። ይህ ከሆነ ከቀናት በኋላም ግራይ ኦልድ ቦን የተባለውን ባር ለመጎብኘት ወስኖ ይሄዳል። በዊልቸር ላይ በመሆኑም በፍጥነት የሁሉንም ሰው ትኩረት ይሰበስባል። ግራይም ሚስቱ ከወራት በፊት እንደተገደለች እና መረጃ ያለው ሰው ቀርቦ እንዲነግረው ያሳስባል። በተጨማሪም ሰርክ የተባለ ሰው በግድያው ውስጥ እጁ ያለበት በመሆኑና አሁንም መሞቱን ይናገራል። ይህን የሰማ ቶላን የሚባል ሰው ወደ ግራይ ቀርቦ እሱ ወደ ገዳዩ እንደሚወስደው በመናገር ከአጃቢዎቹ ጋር በመሆን ወደ መጸዳጃ ቤት ይወስደዋል። ሲደርሱም ቶላን ግራይን ከወንበሩ አንስቶ በመጣል ቢላ ያወጣበታል። ግራይም ለሚስቱ ግድያ ተጠያቂው ማን እንደሆነ ማወቅ ብቻ እንደሚፈልግ ይነግረዋል። ቶላንም በኩራት ከገዳዮቹ አንዱ እንደነበር ያረጋግጥለታል። ግራይ ይህንን እንደሰማ ወዲያው ስቲም ሰውነቱ እንዲቆጣጠር ይጠይቅና ሁሉንም ማጥቃት ይጀምራል። ቶላንንም መሬት ላይ ጥሎ ፊቱን በቢላ መዘልዘል ይጀምራል። በዚህም ቶላን ፊስክ የግራይን ሚስት እንዲገሉ እንዳዘዛቸው ይናዘዛል። በዚህ ሰዓት ስቲም ግራይን ኤሮን ሊዘጋው የሞከረ መሆኑን በመናገር ያስጠነቅቀዋል። ቀጥሎም በአቅራቢያ ወደሚገኝ ጂሚ ወደምትባል ጠላፊ ይመራውና አድራሻዋን ይሰጠዋል። በዚህ ሰዓት ቶላም በደረሰበት ጉዳት ተሸንፎ ህይወቱ ያልፋል። ግራይ ከባር በመውጣት ዊልቸሩን ትቶ ወደ ጂሚ ህንፃ መሮጥ ይጀምራል። በመንገዱ ላይ ስቲም ሰውነቱን መቆጣጠር እያቃተው መድከም ይጀምራል። ይህ በእንዲህ እንዳለ ፊስክና አጃቢ ወደ ባሩ በመሄድ የቶላንን አስክሬን ያገኛሉ። ከዚያም የሟቹን ፊት ስካን በማድረግ ስለ ገዳዩ ማንነት ያውቃል። በቀጣዩ ትዕይንት ግራይ ጄምስ አፓርታማ ይደርስና የስቲምን የውስጥ ጠባቂ እንድታስወግድ ይጠይቃታል። አንዴ ጠባቂው ከተወገደ ኤሮን ስቲምን በርቀት ማጥፋት አይችልም። ጂሚ የውስጥ ጠባቂውን በተሳካ ሁኔታ ብታነሳም ስቲምን እንደገና ለማስጀመር የተወሰነ ጊዜ እንደሚወስድ ትነግረዋለች። ቀጥሎም ጂሚ ፊስክና አጃቢ ወደ አፓርታማዋ ሲገቡ በስለላ ካሜራዋ ተመልክታ ለመሸሽ ትወስናለች። ብዙም ሳይቆይ እነ ፊስክ ግራይን ለመያዝ ሲደርሱ በተመሳሳይ ሰዓት የኤሮን የደህንነት ቡድንም በቦታው ይደርሳል። ግራይ ነገሩ ያበቃለት ሲመስለው ስቲም እንደገና ሰውነቱን ይቆጣጠራል። ይህም ግራይን ወደ ጣሪያው እንዲሮጥ ያስችለዋል።
የፊስክ አጃቢዎች እሱን መከተል ይጀምራሉ። ፊስክ ደግሞ የኤሮንን የደህንነት ቡድን በአሳንሳር ውስጥ ለመወጋት ከኋላው ይቀራል። ሰገነት ላይ ያሉም የፊስክ አጃቢ ግራይን በማጥቃት በመካከላቸው ከባድ ውጊያ ይፈጠራል። ነገር ግን ግራይ በመጨረሻ ሰውየውን በመግደል ሲያመልጥ ይታያል። በቀጣዩ ትዕይንት ግራይ በደም ተሸፍኖ ወደ ቤቱ ሲገባ እናቱ ሲራመድ በማየቷ ስትደነግጥ ይታያል። በመጨረሻም ግራይ ስለ ስቲም እውነቱን ይነግራትና ሚስጥሩን እንድትይዘው ቃል ያስገባታል። ፊልሙ ቀጥሎም መርማሪ ኮርቴዝ ግራይ ቤት ስትመጣ ያሳያል። ብዙ ሰዎች በተገደሉበት ባር ውስጥ የግራይ ዊልቸር በመገኘቱ ምን እንደተፈጠረ ትጠይቀዋለች። ግራይም ሰው ተከትሎ ወደ ቡና ቤት መሄዱንና ተደብድቦና ተሰቃይቶ በታክሲ አምልጦ ወደ ቤት መመለሱን ይነግራታል። በዚህም ኮርቴዝ ያመነችው በመምሰል ከመውጣቷ በፊት የኮት ኪሱ ውስጥ በድብቅ የድምፅ መቅጃ ታስቀምጣለች። ኮርቴዝ ስትወጣ ግራይ ለስቲም ሰው መግደል ማቆም እንዳለባቸው ይነግረዋል። ስቲም ግን ከዚህ በኋላ ከግራይ ትዕዛዝ እንደማይቀበል በመናገር ከቤት ወጥቶ ፊክስን እንዲገድለው ያዘዋል። ግራይ አማራጭ ስለሌለው ሳይፈልግ ከስቲም ጋር ተስማምቶ ከቤት ይወጣል። ይህ በእንዲህ እንዳለ መርማሪ ኮርቴዝ ንግግሩን በሙሉ ሰምታ ግራይን ትከተለዋለች። ግራይ የተወሰነ መንገድ ከተጓዘም በኋላም በኪስ ውስጥ የማዳመጫ መሳሪያ ያገኝና ኮርቴዝ የተከታተለችው እንደሆነ ያስተውላል። ስቲም መኪናዋን ለመጥለፍ ቢሞክርም መካኒካል ስለሆነ አልተሳካለትም። ነገር ግን በተሳካ ሁኔታ በሃይዌይ ላይ ካሉት ኤሌክትሪክ መኪኖች አንዱን በመጥለፍ የመርማሪዋ መኪና ጋር ያጋጨዋል። ይህም ትንሽ አደጋ በመፍጠሩ ግራይ ከቦታው በፍጥነት እንዲሰወር ያግዘዋል። ከዚህም በኋላ ኮርቴዝ ወደ ግራይ ቤት በመመለስ ለእናቱ ስለ ድርጊቱ አደገኝነት በማስረዳት ስለ ግራይ እንዲናገሩ ትወተውታቸዋለች። ፊልሙ ቀጥሎም ግራይ ፊስክ አፓርታማ ውስጥ በመግባት መሳሪያ ሲደግንበት ይታያል። ፊስክ ግን በእርጋታ እነሱ በእውነቱ አይሻን ለመግደል እንዳላነጣጠሩ ገልጾ ግራይ በዛ ምሽት በእውነተኛ ጥይት እንዳልተመታና ሽባ የሚያደርግ መድኃኒት እንደሰጡት ይነግረዋል። ከዚያም ከነሱ አንዱ እንዲሆን ይጠይቀዋል። ነገር ግን ግራይ በቀል እንደሚፈልግ በመናገር ፊስክን ማጥቃት ይጀምራል። ከብዙ ትግል በኋላም ግራይ ፊስክን ይገለዋል። ከዚያም ግራይ የፊስክን ስልክ ስካን በማድረግ ግራይን እንዲገሉት ከኤሮን የተላከ መመሪያ የድምፅ መልእክት በማግኘቱ ይደነግጣል። በዚህም ግራይ ወደ ኤሮን በመሄድ ኤሮን ላይ ለመተኮስ ሲሞክር ወዲያውኑ ኮርቴዝ ትመጣና ጠመንጃ ትደቅንበታለች። ግራይም ስቲም መርማሪዋን እንዳይጎዳት ቢለምንም ስቲም ግን እየታዘዘው አልነበረም። በዚህም ግራይ ኮርቴዝ የሚያደነዝዘውን ሽጉጧ እንድትጠቀምበት ይነግራትና እቅዱ ሰርቶ መሳሪያው ለጊዜው ስቲምን ያጠፋዋል። ኤሮን ሁሉንም ነገር ያቀደውና ያስገደደው ስቲም መሆኑን ለግራይ መናዘዝ ይጀምራል። በዚህን ሰዓት ስቲም ግራይም በድጋሚ ተቆጣጥሮ የኤሮንን ጭንቅላት በመውጋት በአሰቃቂ ሁኔታ ይገለዋል። ከዚያም ቀጥሎ ኮርቴዝን ለመጨረስ ሲዞር ግራይ በድንገት ሽጉጡን ወደ ራሱ አንገት ያነጣጥረዋል። እዚህ ጋር ፊልሙ ወደ ሆስፒታል ይወስደንና ግራይ ከእንቅልፉ ሲነቃና ሰውነቱ እንደተለመደው ሲያንቀሳቀስ ያሳየናል። ከደቂቃዎች በኋላም አይሻ ወደ ክፍሉ በመግባት አደጋ ደርሶባቸው እንደነበርና ለጥቂት ቀናት ራሱን ስቶ እንደነበር ነግራው መሳሳም ይጀምራሉ። ቀጥሎ ትዕይንቱ ኮርቴዝ ግራይን ሽጉጡን እንዲያወርድ ወደምትለምንበት ወደ ኤሮን ቤት ይመለሳል። ነገር ግን እስቲም ከእንግዲህ ግራይ የሚባል ሰው እንደሌለ ይነግራታል። ቀጥሎም ንቃተ ህሊናው በምናባዊ እውነታ እንደተያዘና ከሚስቱ ጋር ደስ የሚል ጊዜ እያሳለፈ መሆኑን ያስረዳታል። እስቲም ይህንን ከተናገረ በኋላ ኮርቴዝን በጥይት ገሎ የቢላዋውና የጥይቱን ዱካ ያስወግዳል። ፊልሙ የሚያበቃው እስቲም የግራይን ሰውነት ተቆጣጥሮ ወደፈለገበት ሲሄድና ግራይ በምናባዊ ዓለም ከሚስቱ ጋር የፍቅር ጊዜ ሲያሳልፍ እያስመለከተ ነው። ውድ የመዝገብ ፊልም ቤተሰቦች ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ።